ላንድ ሀገር እድገት የቴክኒክና ሙያ ትምህርትና ስልጠና ዘርፍ ያለው አስተዋጽኦ ከፍተኛ መሆኑ ይታወቃል። የደቡብ ክልል የቴክኒክና ሙያ ትምህርትና ስልጠና ቢሮም ለዘርፉ ትኩረት በመስጠት በሙያ የተካነ ብቁና በስራ ገበያ ላይ ተወዳዳሪ የሰው ኃይል ለማፍራት እየሰራ ይገኛል። የቢሮው የ2013 የመጀመሪያው ግማሽ ዓመት አፈጻጸም በተገመገመበት ወቅት ስራ ፈላጊ ዜጎችን በአጭር ጊዜ ስልጠና አሰልጥኖ መዝኖ ወደ ስራ ማስገባት፣ ልዩ ድጋፍ ለሚሹ ዜጎች ድጋፍ ማድረግ፣ ቴክኖሎጂዎችን በመቅዳት ማሸጋገር ላይ አመርቂ ስራ አለመሰራቱን ያወሱት ተሳታፊዎቹ በጠንካራ ጎንም የተከናወኑ ተግባራትንም አንስተዋል። የዞኖችን አፈጻጸም ሊያሳይ በሚችል መልኩ፣ እርስ በርስ ሊያፎካክር በሚችል መልኩ የቀረበው ሪፖርት ዞኖች የት እንዳሉ ከሌላ ዞን ጋር ራሱን ሲያነጻጽር ያለበትን ቦታ በደንብ አድርጎ ሊያሳይ የሞከረበት ስለሆነ ቀጣይ እዚህ ያለን አመራሮች የጎደሉን ጉዳዮች በደንብ አውቀን ሄደን እንድናርም ጥሩ እድል ፈጥሯል የሚል ሀሳብ አለኝ። በተለይ ልዩ ድጋፍ ለሚሹ ዜጎች ላይ የተደረገው ድጋፍ አመርቂያም ለመሆን አይተናል። ይህንን ቀጣይ ሄደን የምናስተካክልበት ነው። ሁለተኛ፣ ስራ ፈላጊ ዜጎችን በአጫጭር ስልጠና አሰልጥነን መዝነን ወደ ስራ ማስገባት ላይ ስልጠናው እንዳለ ሆኖ ከዛ በመነሳት በምዘናው ላይ ያሉ ክፍተቶችንም አይተናል። በክልሉ የቴክኒክና ሙያ ትምህርትና ስልጠና ኮሌጅ ተደራሽነት ላይ እየተሰራ ቢሆንም ኮሌጆችን በፍጥነት ከማስገንባት አኳያ አፈጻጸማቸው በተፈለገው ልክ ባለመሆኑ ትኩረት እንደሚያስፈልገው የደቡብ ክልል ምክር ቤት የሴቶች ህጻናት ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ቀመሪያ ረሻድ ጠቁመዋል። አብዛኛው የቴክኒክና ሙያ ትምህርት ስልጠና ኮሌጆች የተለያዩ ኮሌጆች ግንባታዎች እየተገነቡ ነው። እነዚህ ግንባታዎች ደግሞ ይጠናቀቃሉ ተብሎ ከተያዘበት ጊዜ እጅግ በጣም የዘገዩ ናቸው። ስለዚህ እነዚህ ችግሮች እኔ እንደ ክልል መንግስት የሆነ እርምጃ መወሰድ አለበት። መድረኩ የነበሩ ጉድለቶችን ለይቶ ለቀጣይ ማረም የሚያስችል የመፍትሄ አቅጣጫ ለማግኘት ያግዛል ብለዋል የደቡብ ክልል የቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ አቶ አክሊሉ ለማ። በእነኝ በተፋዘዝንባቸውና ዝቅተኛ አፈጻጸም በተለይ ባስመዘገብንባቸው ኤሪያዎች ላይ ትኩረት አድርገን ተወያይተን ዳይሬክሽን አስቀምጠን በሁለተኛ መንፈቅ ዓመት ላይ የተሻለ ድል የተሻለ ውጤት እናስመዘግባለን የሚል መታለይ። በዘርፉ የሚስተዋለውን የስልጠናና ጥራት አግባብ የተደራሽነትና የፍትሃዊነት ችግር ለመቅረፍ የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግም አቶ አክሊሉ ተናግረዋል። ገና ተደራሽነት ገና ነው። የስልጠናው ጥራት ላይ ብዙ ስራ መስራትን ይጠይቃል። በስልጠናው አግባብነት ላይ ብዙ ስራ መስራትን ይጠይቃል። እግም ፍትሃዊነት ላይም ብዙ መስራትን ይጠይቃል። እነኚህ ሁሉ ላይ ክፍተት እንዳለ አይተናል፣ ገምግመናል። ይሄ አንዱ ፖሊሲ ይቀርፋል ተብሎ ትኩረትም አድርጎ እንደ አንድ ግብ ይዞ የተነሳው ይሄ እነኚህ ጉዳዮች ጋር የተያያዘ ነውና የሁሉም ባለድርሻ አካላት ተሳትፎ ይፈልጋል። ህብረተሰቡ በስፋት መረባረብ መቻል አለበት።